ያላችሁ ከምርትና ቆራጥ የኢትዮጵያ ጀግኖች ኮላና ተኩማ አዲስ አበባ ህዋት እየተሰናጠቀ እርስ በርስ እየተበላላ ይገኛል። በህዋት ስናስብ ኢትዮጵያን በዲሞክራሲያዊ ስርዓት እመራለሁ ብሎ በአራት ብሔራዊ ድርጅት የተዋቀረው ወያኔ ሀርነት ግንባር ወይ ኢህአዴግ ነው የምንጠራው ኦህዴድ ከኦሮሚያ የተወከለ ሲሆን ብአዴን ከአማራ ዴዴን ከደቡብ ህዝብ ህወሓት ከትግራይ ህዝብ ተወክሎ በእነዚህ አራቱ መሰረታዊ ድርጅት የኢትዮጵያ ዲሞክራሲያዊ የፊሊ በሚል ስም በመጥሪያ ኢትዮጵያን ህዝብ እመራለሁ በሚል የተዋቀረ የወንበዴ ቡድን ነበረ። ይህ ቡድን የመሰንጠቁ ምልክትና የመፈራከስ ስሜት የታየበት በ1990 ዓ.ም ከሻቢያ ተንኳሽነት የጦርነት ስርዓት በኋላ የህወሓት መሰናጠቅ በከፍተኛ ሁኔታ ታይቷል። የህወሓት መሰናጠቅ ትልቁ አጀንዳ ወገኖችን እንወጋለን በሚል ኢትዮጵያና ኢትዮጵያዊት በሚመስሉ እንዲሁም በወቅቱ ያለቁትን የኢትዮጵያ ምርጥና ቆራጥ የኢትዮጵያ ጀግኖችን አስመልክቶ የብዙ ደም መፍሰስን እንዲሁም በወቅቱ የሰራ ፕሮፓጋንዳዎች ይህን ህዝብ የማያስታምንና ሀሜት መሆኑን ወዘተፈ በመሰሉ ምርጥና ቆራጥ ኢትዮጵያ ጀግኖች ያለቁበት እልቂት አስመልክቶ በውስጡ ደረሰበት መካፈል ለሶስት ተከፍሎ ነበረ። እነዚህም ለሶስት ተከፈሉት። የመጀመሪያው ለዘብተኛ፣ ሁለተኛው የናፖሮ ፓርቲዝም ወይ ደግሞ የመለስ የግንዘማ ስርዓት ማለት ነው በዛ ውስጥ አመካትም ያሉ፣ ሶስተኛ ደግሞ የራሱ የመለስ ዜናዊ ድጋፊ አማሮችን በመያዝ ህወሓት ለሶስት ሰንጠቃ ነበረ። በዚህም የመለስ ዜናዊ 1993 ዓ.ም የካቲት 26 ቦና ፓርቲዝም በሚለው የግንዘማ ስርዓት ላይ የተወሰኑ ሰዎች ስልጣናቸው ተቀምጠዋል። ከነዚህም ውስጥ ጀነራል አበበ፣ ጀነራል ጻድቃን እና የተወሰኑ ሰዎች ተወልደም ጀነራል ተወልደ የሚመስሉ ተገቢዎች ጭምር ማረጋቸው ተቀምጦ ወደ እስር ቤት ተገቡበት የተከረዳ ቢምደግበት የተደረገበት ታላቅ የናፖሊዮ ፓርቲዝም ግምጋሚ ነበረ። በዚህ ግምገማ ውስጥ ኦህዴድ አይገባውም፣ ብአዴን አይገባውም በሚል መሰረት ህወሓት ራሷን ብቻ ችላ የራሷን ግምገማ ልታካሄድ የሚል ህወሓት ለሱ ስንብታ ነበረ። ያላችሁ ከምርትና ቆራጥ የኢትዮጵያ ጀግኖች ኮላና ተኩማ አዲስ አበባ ህወሓት እየተሰናጠቀ እርስ በርስ እየተበላላ ይገኛል። ስለ ህወሓት ስናስብ ኢትዮጵያን በዲሞክራሲያዊ ስርዓት እመራለሁ ብሎ በአራት ብሔራዊ ድርጅት የተዋቀረው ወያኔ ሀርነት ግንባር ወይ ኢህአዴግ ነው የምንጠራው ኦህዴድ ከኦሮሚያ የተወከለ ሲሆን ብአዴን ከአማራ ዴዴን ከደቡብ ህዝብ ህወሓት ከትግራይ ህዝብ ተወክሎ በእነዚህ አራቱ መሰረታዊ ድርጅት የኢትዮጵያ ዲሞክራሲያዊ የፊሊ በሚል ስም በመጥሪያ ኢትዮጵያን ህዝብ እመራለሁ በሚል የተዋቀረ የወንበዴ ቡድን ነበረ። ይህ ቡድን የመሰንጠቁ ምልክትና የመፈራከስ ስሜት የታየበት በ1990 ዓ.ም ከሻቢያ ተንኳሽነት የጦርነት ስርዓት በኋላ የህወሓት መሰናጠቅ በከፍተኛ ሁኔታ ታይቷል። የህወሓት መሰናጠቅ ትልቁ አጀንዳ
ወገኖችን እንወጋለን በሚል ኢትዮጵያና ኢትዮጵያዊነት በሚመስሉ እንዲሁም በወቅቱ ያለቁትን የኢትዮጵያ ምርትና ቆረጥ የኢትዮጵያ ደግሞችን አስመልክቶ የብዙ ደም መፍሰስን እንዲሁም በወቅቱ የሰራው ፕሮፓጋንዳዎች ይህን ህዝብ የማያስተማምንና ሀሜት መሆኑን ወዘተረፈ በመሰሉ ምርትና ቆረጥ ኢትዮጵያ ደግሞች ያለቁበት እልቂት አስመልክቶ በውስጡ ድረስበት መካፈል ለሶስት ተከፍሎ ነበረ። እነዚህም ለሶስት ተካፈሉት። የመጀመሪያው ለዘብተኛ፣ ሁለተኛው የናፖሎ ፓርቲዝም ወይ ደግሞ የመለስ የግምገማ ስርዓት ማለት ነው፣ በዛ ውስጥ አመካትም ያሉ፣ ሶስተኛ ደግሞ የራሱ የመለስ ዜናዊ ድጋፊ አማሮችን በመያዝ ህወሓት ለሶስት ስንጥቃ ነበረ። በዚህ የመለስ ዜናዊ 1993 ዓመተ ምህረት የካቲት 26 ቦናፓርቲዝም በሚለው የግምገማ ስርዓት ላይ የተወሰኑ ሰዎች ስልጣናቸው ተቀምጠዋል። ከነዚህም ውስጥ ጀነራል አበበ፣ ጀነራል ጻድቃን እና የተወሰኑ ሰዎች ተወልደም ጀነራል ተወልደ የሚመስሉ ታጋዮች ጭምር ማረጋቸው ተቀምጦ ወደ እስር ቤት ተገቡበት የተከረዳቢ ምጠቅበት የተደረገበት ታላቅ የናፖሊዮ ፓርቲዝም ግምጋሜ ነበረ። በዚህ ግምገማ ውስጥ ኦህዴድ አያገባውም፣ ብአዴን አያገባውም በሚል መሰረት ህወሓት ራሷን ብቻ ችላ የራሷን ግምገማ ልታካሄደ የሚል ህወሓት ለሶስት ስንጥቃ ነበረ። የእነዚህ ሰዎች መሰንጠቅ የመጀመሪያው ማለት ነው ገነት ዘውዴ፣ የሮስ አድሃኖም፣ በረከት ስዬ፣ ተወልደ እርማ፣ ብሩ አርከበ፣ አባይ ጸሐዬና አዲሱ ለገሰ የመጀመሪያውን የመለስ ዜናዊ የቦናፓርቲዝም እንቅስቃሴ የሚደግፉ ሲሆኑ በዚህ በቦናፓርቲዝም ማለት ነው የተወገዙ ሰዎች፣ ሂስ የጸባቸው ሰዎች፣ ንስሐ ገብቶ እንዲመለሱ የተደረጉ ሰዎች ነበሩ። በዚህ ግምገማ ጀነራል ጻድቃን እንዲሁም ጀነራል ስዬ፣ ጀነራል ተወልደና ጀነራል አበበ ማዕረጋቸው ሲቀሙ አለም ሰገድና አባይ ጸሐዬ በነበረ የተካሽ አቋም የተፈረከ ሀሳብ በማቅረብ የቦናፓርቲዝም ተጠቂናቸው በሚል መሰረት ከህወሓት ድርጅታዊ ማዕከላዊ ኮሚቴ እንዲወገዱ በሚል መለስ ዜናዊ ባቀረበው የቦናፓርቲዝም ግምገማ ህወሓትን ለመሳጥ ዳርጎት ነበረ። እነዚህ ሰዎችም በቀረበላቸው የታደሱ ግምገማ የተወሰኑ ንስሐ ገብተው ሂሳቸውን አውርደው ሲገቡ፣ የተወሰኑ ደግሞ ሂስ አንቀበልም በሚል መሰረት እንደነ ጀነራል ስዬ እስር ቤት ለመግባት ተዳርገዋል። ይህን አስመልክቶ መለስ ዜናዊ ባረጋቸው የአንገት ለአንገት ትንቅንቅ ማለት ነው ግንቦት 1993 ዓመተ ምህረት ከ20 እስከ 30 ባሉ ቀናቶች ማለት ነው ኢትዮጵያን በመካከለኛ ገቢ ያሉት ሀገሮች ሰርታ እንመደባለን በሚል በጥረዝ ፕሮጀክት ላይ እነዚህ ሰዎች የዚህ የልማት ስር ናቸው ሲልም ያወገዛቸው ሲሆን ይህን አስመልክቶ ገነት ዘውዴ፣ የሮስ አድሃኖም፣ ስዩም በረከትና እንዲሁም አርከበ እና አዲሱ ለገሰ እንደተፈራ ባለው መለስ ዜናዊን በመደገፍ የበላይነት ስፍራ በመያዝ አሸንፈዋል። ከእነዚህም ውስጥ እነ ገብረ ጽዮን፣ አባይ ወልዱና ስብሐት ነጋ፣ ብርሃኔ ገብረ ክርስቶስ በፍለወርቅና የተወሰኑ ገለልተኛ ተሆን በመሆን ይካተሉ ቆይተዋል። ይህን አስመልክቶ ህወሓት ከ2004 እስከ 2008 በደረሰባት የእርስ በርስ መፈራከስ ድጋሜ አገረሸባት። በ2008 ላይ አገረሸባት የእርስ በርስ መካፈል ለሁለት አጀንዳ ሰንጥቋል። ከዚህም ውስጥ ቡድኖቹ የመጀመሪያው አንጃ ገነት ዘውዴ፣ የሮስ አድሃኖም፣ በረከት ስዬ፣ ተወልደ ግርማ፣ ብሩና አርከበ፣ አባይ ጸሐዬና አዲሱ ለገሰ እንዲሁም ተፈራ ዋለዋ የሚካቱ ሲሆን ሁለተኛው አጀንዳ ደግሞ ገብረ ጽዮን፣ አባይ ወልዱ፣ ስብሐት ነጋ፣ ብርሃኔ ገብረ ክርስቶስ፣ ፈትለወርቅ ገብረ እግዚአብሔር፣ አዚም መስፍን፣ ሳሞራ ይሩስ፣ ጸጋዬ በርሄ፣ ተክለወይን ያሰፋ፣ ጀነራል ጻድቃን ጭምር ይካተቱበታል። በእነዚህም ውስጥ ማለት ነው የሁለት አንጃ ክብርታ መሰረታዊ አጀንዳቸው ትግራይን ህዝብ በተመለከተ ይሆናል። እነዚህ የመጀመሪያ አጀንዳ ውስጥ ያሉት እነ ገነት ዘውዴ፣ የሮስ አድሃኖም እንዲሁም እነ ተወልደና ግርማ፣ ብሩ አርከበ የሚገኙበት ቡድን ማለት ነው ለከፍተኛ ደረጃ የህወሓትን ዝድና በማስጠበቅ በአራቱ መሰረታዊ ብሔራዊ ድርጅት የጀርባ ታርጎን ህወሓትን የበላይነትን በማስጠበቅ መካከለኛ ተርታ ከሚገኙት ሀገር ኢትዮጵያን ይዘን እንሄዳለን ብለው ሲናገሩ፣ ነገር ግን በሁለተኛው ግሩፕ ላይ የሚገኙት እነ ገብረ ጽዮን እና አባይ ወልዱና እነ ስብሐት ነጋ ከዚህ ሁሉ መጀመሪያ
የትግራይ ነጻነት የትግራይ ህዝብ የበላይነት እንዲሳፈት በሚል መሰረት ማለት ነው። ለዚህ ህዝብ ታግረናል፣ ለዚህ ህዝብ ሞተናል። የህዝብ ከጉያ ውስጥ የነበረው ልጅ አሳልፎ ሰጥተናል። ለዚህ ህዝብ ውለታ ሳንከፍል ምንም አይነት ሀገራዊ ስራ ሊሰራ አይገባም በሚል ውድቅ በሆነ ሀሳቦች ተፋልመዋል። ስለዚህም አቶ ማሞ ኪሎ ስላችሁ ማሞ ኪሎ ኃይለማርያም ማለት ነው የሚሰጠውን አቅጣጫ ለመቀበል እንደተቸገረ እንመለከታለን። ለገብረ ጽዮን አባ ወልዱ ስብሐት ነጋ ሌላ ሀሳብ ሲነግሩት ለቴሮስ አርካዳም አናበረከስ መሆኑና እንዲሁም ናት በቁባ የሚል ሀሳብ እይት እንደታበቅ አቶ ኃይለማርያም መሳይ ሊመር አልቻለም። በዚህም የተነሳ ነው ህወሓት ለሁለት ስንጥቃ በአሁኑ ሰዓት አጣቢ ውስጥ ገብተዋል። ለዚህ በወረሃ ነሐሴ ባደረጉት ትግራይ ውስጥ በተሰበሰበው የካድሬ ስብሰባ ላይ ከፍተኛ ካድሬዎች በመገኘት የትግራይን የበላይነት እና የትግራይ ነጻነት ለማስጠበቅ የመጀመሪያውን የአንበሳውን ስፍራ መያዝ ይገባል በሚል ትግራይ ውስጥ ያሉትን ካድሬዎች እነ ገብረጽዮን አባይ ወልዱና ስብሐት ነጋ እነ ብርሃኔ ገብረ ክርስቶስ እና ፈትለወርቅ የመሳሰሉ የማዕከላዊ ህወሓት ተጠሪዎች ማለት ነው ትግራይ ውስጥ የሚገኙትን ካድሬዎችን በመሰብሰብ አስፈላጊውን ውሳኔ ለመወሰን የካድሬ ስልጣን ያላቸውን ሰዎች ህዝብ እንዲቀሰቅሱ እና ህዝቡ በጥንቅ እንዲገኝ ማንኛውም ዋሪ መጥቶ ሊወጣው እንደሚችል አስፈላጊ ጥበቃ ለማድረግ ልዩ ኃይሎች እና ለአየር ኃይል በሰሜን እዝ ላይ እንዲጠብቅ በማለት ማስጠንቀቂያ ሰጥተው በዚህም የተነሳ የትግራይ ህዝብ ከፍተኛ ጥበቃ የተደረገለት ይገኛል። ይህን አስመልክቶ ይሄ ህዝብን የማሸበር እና ህዝብን የማስደንገጥ መግለው የሚቃወሟቸው ነገነ ዘውዴነት ቴዎድሮስ አድሃኖም አርግብቆይ ማለት ነው ከፍተኛ ግርግር ውስጥ ከተዋል። ይህን አጀንዳ ለመቀልበስ መንግስት አቦይ ፀሐይን አስሬ ያለው ሲል የተለያዩ ማህበራዊ ድረገጾችን የፕሮፓጋንዳ ስርዓት ሀሳብን የማስቀልበስ ስርዓት አስኪዷል። ሆኖም ግን ይህ ፕሮፓጋንዳና ስርዓት የህወሓትን መካፈልና መሰንጠቅ አይመልሰውም። ከዚህም የተነሳ ገባሬ ሁሉ ተብሎ የሚጠራው መለስ ዜናዊ ሞት ለህወሓት የመጀመሪያው ሞት ሆኖባታል። መለስ ዜናዊ በተለያዩ ጥምዛዥና ተንኳሽ ሀሳቦችን በመተንኮስ ግለሰቦችን በማሳደምና በማሰብ ታውቃል። ሆኖም ይህ ሰው ከሞተበት ቀንና ሰዓት ጀምሮ ህወሓት ህልውናው አደጋ ውስጥ ገብቷል። ተሰሚና የሚፈራ አለመገኘቱ እንዲሁም ተንኳሽ ቃላቶችን መዙ ሰዎች በመተንኮስ ከማሰደስ የሚደርሰው ባለመገኘቱ የህወሓት ህልውና ህልውናዎች እየወደቁ ይገኛሉ። በዛሬው ዕለትም ተካሄደው የአዲስ አበባ የካድሬ ስብሰባ ላይ ኢትዮጵያን ለማስጠበቅ ኢትዮጵያ አንድነትን ለመጠበቅ መጀመሪያ ሰላም የሚል አጀንዳ ያነገበ የአዲስ አበባ ውስጥ የሚገኙ የካድሬ ስብሰባ እንዲሁም የድነቱ ስብሰባ ማለት ነው ማንኛውም በማህበራዊ ድረገጽ ላይ ያሉ ሀሳቦችና ስዕሎችን ሼር የሚያደርጉ ፖስት የሚያደርጉ የሚቀበሉ ሰዎችን አሳዶ ለመያዝ ውሳኔ አስተላልፈዋል። በዚህ በአቋም ውሳኔ ውስጥ የሚንጸባረቀው ማለት ነው ለኢትዮጵያ አንድነት ለኢትዮጵያ ሰላም ሲባል የትግራይ ህዝብ ከሌላ ህዝብ ተነጥሎ ተለይቶ መታየት የለበትም የሚል አጀንዳም ተነስቷል። ለዚህም ሲባል የወልቃይትና የጠገዴ ጉዳይ በዋነኝነት የሚወሰነው በትግራይና በአማራ ክልል የፌዴራል መንግስት ይሁን ሲሉ ተናግረዋል። ለዚህም ሲሉ